ጉልበቱ ወራሃለ አዋን ቢቆርጡ ተመልሶ አንተ ተቀመጣ አንተ ልጋ ጎራውና ጎራ ሲባል ሰምተናል እኛ አባቶቻችን በአንድ ልብ ነው የኢትዮጵያን አንድነት ተፈቀው ሳይተፋፈሉ እኛ ያስረካ ናዘም በለከም ዞረ ናዘም በለከም ዞረ ናዘም በለከም ዞረ ናዘም በለከም ኮራኛ ኢትዮጵያዊነቴ የሀገሬ ፍቅር ጠልቆ ናዘም በለከም ዞረ ናዘም በለከም ዞረ ናዘም በለከም ዞረ
Yeah, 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 y
ባላው ባቡን ባለ ስካውት ኤሎይ ሳይፉ ይባላል። ወደ የት እየሄዳችሁ ነው? ወደ አድዋን ልናከብር ወደ ፒያሳ ምኒልክ አደባባይ እየሄድ። ወደ ምኒልክ አደባባይ እየሄዳችሁ ነው? ዘንድሮ የሚከበረው ስንተኛው የአድዋ ድል በዓል ነው? 125ኛው የአድዋ ድል በዓል። የአድዋ ድል በዓል በማንና በማን መካከል የተካሄደ ጦርነትን ለማሰብ ነው? በጣሊያንና በኢትዮጵያኖች መካከል የተደረገ ጦርነት ነበር። በጣሊያን ጦርነት ውስጥ የምታስተዋውሻቸው ትልልቅ ኢትዮጵያውያን እነማን ማን ነው? ያው ዳግማዊ ምኒልክ፣ እቴጌ ጣይቱ፣ ራስ መንገሻ፣ ራስ ወሌ እና የመሳሰሉት። እናመሰግናለን። እነዚህ በአጠቃላይ ጓደኞቻችሁ ሁላችሁም ስለ አድዋ በዓል ነግራችኋቸዋል? አዎ። ያውቃሉ? የተለየ ወደ ሰልፍ ወደ በዓል ውስጥ ገቡ የምታሰሙት የተለየ ነገር አላችሁ? አዎ፣ የራሳችን ጨዋታ አለን። የራሳችን አንድ አጥር ያለ ያሳዩን ስትይሱ አላችሁ? አላችሁ? አለን። አላችሁ? አለን። ወራን ጀርፊት ኢትዮጵያ ሆሎ ድና ፊት ኢትዮጵያ ሆሎ ድና አንዱ ለሰስ ስካውት ስካውት ስካውት። ኦኬ፣ እኔ ሀብቱ ባላለሁ። የሚሄደው ያው 125ኛ የአድዋ ልደት በዓልን ለማክበር ነው። የድል በዓል ነው። ይህ በዓል ለእኛ የድል በዓላችን ነው። ሰውኛ ሰውኛ ስለ ሰውኛ ስናወራ ወይም ደግሞ ስለ ጥቁርነት ስናወራ ኢትዮጵያ የሚለውን ከኢትዮጵያ የሚለው አሁን ካለው ከተወሰነው ማህበረሰብ ሳይሆን ኢትዮጵያ የሚለውን አጠቃላይ ጥቁር ማህበረሰብ ኢትዮጵያ የሚለው ጥቁሩ ማህበረሰብ የሚወክል የድል በዓል ነው እና ይህን በተመለከተ ይህን ለማክበር ነው እየሄድኩ ያለሁት። ያው እንግዲህ አድዋ ብዙ ነገሮች ሊኖሩበት ይችላሉ፣ ብዙ ፖለቲካዎች ሊኖሩ ይችላሉ። ግን ያው ፖለቲካው ይታወቃል፣ የነጮች ፖለቲካ ስለ ተለይቶ እስከ ዛሬ ድረስ ከነበሩ ነገስታቶች ተለይቶ ስለ ምኒልክ የሚወራ ወሬ ምን እንደሆነ ይለያል። እና የሄድኩ ያለሁበት ምክንያት ያው 125ኛውን የአድዋ የድል በዓል ለማክበር ነው። ጥቁሮች ያልተገዙበትን ኢትዮጵያ ብቻ አይደለም ሙሉ ጥቁር በልበ ስብዕና እምቢ ያለበትን ስነ ልቦና የፈጠረ ይህን ድል ለማክበር ነው ይባላል። አለባበሱ ምንድን ነው?
ይሄ አለባበሴ እንግዲህ እንደምታዩት ያ 125ኛው የአድዋ የድል በዓል ለማክበር የሚደረግ አለባበስ ነው። ያ እንግዲህ የምታዩት ንጉሰ ነገስት ዳግማዊ አጼ ምኒልክ ናቸው ከሚስታቸው ጋር ነው። ሴቷም ራሱ ጀግና ናት፣ ቴጌይቱ ናት። ያልተገኘላት እስካሁን ድረስ ከሷ በኋላ የተፈጠረላት የለም በኢትዮጵያ ራሱ። በቃ የሌለች ልበ ሙሉ የሆነች ሴት እንስት አንበሳ ነች። እና እነሱ ነው እየገለጽኩ ያለሁት በዛ ነው። መልካም መልካም በዓል ይሁንልህ። እናመሰግናለን። እሺ፣ ለሁላችን መልካም። ለሁሉም ጥቁር ሁሉም ጥቁር ህዝብ እንኳን ለ125ኛ የአድዋ የድል በዓል አደረሳችሁ። እንኳን ደስ አላችሁ። በጣም ደስ ብሎኛል። ኑና ጆይን አሉ አገልግላችን ፍትፍት ይዟል። ለማን ነው ታወሩት? እንግዲህ ለዘማቾቻችን ለአድዋ ዘማች። አዎ፣ ለአድዋ ዘማች። አዎ። የዘንድሮ የሚከበረው የአድዋ በዓል ስንተኛው በዓል ነው? ኧረ እሱማ ማን ይጠፋዋል? 125 አይደል እንዴ? አዎ፣ 125ኛ የድል በዓላችን። የዘማቾቹ በገንቦ ጠጅ ስንቅም እንዲተሸክሞ መሄዳቸውን ለማሳየት ነው ያዛቸው? አዎ፣ እንግዲህ ባንኖርም እነሱ የነበሩበትን ተምሳሌት ለመሆን ለመዘከር በእኛም እንዲተላለፍ ለትውልድም ለማስተላለፍ ልጆቹም እንዲያውቁት ነው እንግዲህ የሚያደርገው። እስኪ ከአጼ ምኒልክ ጋር ከዘመቱ የጦር መኮንኖች መካከል በአጼ የጦር ጀነራሎች መካከል ማን ማንን ታውቂያለሽ? እንዴ እኔ ለምሳሌ ተራራሪ ሀብተ ጊዮርጊስ በቃ ይበቃናል። ይበቃናል፣ ይበቃናል። እንኳን አደረሳችሁ። መልካም በዓል። ስሜቱን እንጋራ፣ ሀገራችንን እንጠብቅ። ይሄ ነው፣ ሌላ ምንም የለውም። ደስ የሚል ነው። እኛ ደግሞ አንድነታችንን አጠናክረን ጠብቀን ለልጆቻችን ማስተላለፍ አለብን። እናመሰግናለን። መልካም በዓል ይሁንላችሁ። እንኳን አብሮ አደረሰ። እንዴት ነው 125ኛው የአድዋ ድል በዓል አከባበር? በዓሉ በጣም ደስ ይላል። ታላቅ በዓል ነው፣ የትልቅ ህዝብ በዓል ነው። ይህም በዓል ስናከብር ሁሌም ደስታ ይሰማናል፣ ኩራትም ጭምር ማለት ነው። ነገር ግን አሁን እኔ እንደምታየው ያው የፊት የቀለም ስራ እየሰራሁ ነው ያለሁት።
ይሄን ስራ ስሰራ ግን ፖሊሶች ከደከሉኝ። ባለፈው አመት ገብተን ነበር ሰርተን ነበር። ይሄን ስራ ስንሰራ የተወሰነ ሳንቲም እናገኛለን፣ ጊዜያዊ ቢዝነስ ነው። ነገር ግን በዘንድሮ አመት ከልክለውናል። የከለከሉበት ምክንያት ምን እንደሆነ አልነገሩንም፣ አስገቡም ብለው ያሁን እየተመለስኩ ነው ያገኘ ይሄ ማለት ነው። ይሄ ለምን እንደሆነ ብትጠይቁልን። እንግዲህ የምንሄደው ያው እንግዲህ የአድዋን በዓል ለማክበር ወደ እምዬ ሚኒሊክ የሚገኙበት ወደ ሐውልታቸው ጋር እየሄድን ነው ማለት ነው። እምዬ ሚኒሊክ ማን ናቸው? እምዬ ሚኒሊክ ማለት የኢትዮጵያ መሪ፣ የኢትዮጵያን ሕዝብ አንድ ያደረጉ፣ ወደ አንድነት የሰበሰቡ ትልቅ አባት ናቸው። አባትም ሳይሆን መሪም ናቸው። ሀገራችንን ወደ አንድነት ያመጡ መሪ ናቸው። ሌሎቻችሁስ? ያው አፄ ምኒልክ የኢትዮጵያ ጀግና ናቸው፣ እንዲሁም የአፍሪካ በአረባችንም ላይ ትልቅ ስም ያላቸው ይሰማላ። በአፍሪካም በኢትዮጵያም ትልቅ ደረጃ ያላቸው፣ ኢትዮጵያን ወደ ተሻለ ደረጃ ወደ አንድነት የመለሱ ታላቅ መሪ ናቸው። የአድዋ ጦርነት በማንና በማን መካከል ነው የተካሄደው? እንግዲህ የአድዋ ጦርነት የተካሄደው በኢትዮጵያና በጣሊያን መካከል ነው። ሌላ ምንም የለውም። ይሄ የሚጠፋው ያለ አይመስለኝም። በዓሉን ለማክበር የሚመጣውላ ከጣሊያን ዋና ዋና የጦር መሪዎች መካከል እስኪ ሶስት ጥራልኝ። እንግዲህ አንደኛው ሞሰሌኒ ነው ዋናው። ያኛው ደግሞ ማን ነበረ? ግራዚያኒ ነው። ማን ነው የሚሉት? ግራዚያኒ። እንግዲህ ያው እኛ በይበልጥ የእነሱን ስም ለመጥራት ሳይሆን የመጣ ነው የራሳችንን ባህልና በኢትዮጵያ ወገን በኩል ከነበሩ ዋና ዋና የጦር መሪዎች መካከል እስኪ ሱማ ምን ጥያቄ ያለው? አንደኛው ንጉስ ጦና ነው። በሉ ባልቻባ ነፍሶም አለ። ዋናዎቹ አሉ እትጌና ምኒልክ ጥሩ። ሌላ በቃ እነዚህ ናቸው እንግዲህ የምናውቃቸው። አድዋ የድል ቦታ የት ነው የሚገኘው? የአድዋ የድል ቦታው አድዋ ነዋ፣ መቀሌ የሚገኘው አድዋ ዋናው የድል ቦታችን፣ ተጋድለን ያሸነፍንበት በመቀሌ ውስጥ የሚገኘው አድዋ ተራራ ላይ ነው ማለት ነው። አንዳንድ ሰዎች የምኒልክን ስም ባልሆነ ነገር ሲያነሱ ሰምታችኋል? አዎ እንሰማለን። ምንድን ነው የምትሏቸው? እነሰበች ምን እንላቸዋለን? ልቦና ይስጣቸውና አብረን በአንድነት በፍቅር እና ክብር ነው የምንላቸው። ሌላ ምንም የምንለው ነገር የለንም። እንግዲህ በዓሉን አስመልክቶ የምታስተላልፉት መልእክት ካላችሁ? እንግዲህ ያው በዓሉን አስመልክተን የምናስተላልፈው መልእክት አገራችንን ሰላም ያርግልን፣ የተበታተነውም ህዝባችን ወደ አንድነት በደንብ መጥቶ በህብረት ሆነን በፍቅር በሰላም በአንድነት ተይዘን የምናከብረው በዓል እንዲሆንልን እንመኛለን። ይህን ላደረጉልን ደግሞ ድል ላደረጉ አባቶቻችን መታሰቢያነቱ እንዲሆን ማነው ስምሽ? ስሜ ማደር ክፍል ይባላል። ወደ የት ልትሄጂ ነው እንደዚህ የለበሽው? አሁን ወደ አድዋ ጎዳና ነው የምንሄደው። ከዛ ወደ እንጦጦ ማርያም እንሄዳለን። አድዋ ምንድን ነው? አድዋ ማለት የኛ የኢትዮጵያኖች ድል ማለት ነው። አድዋ ድል በኢትዮጵያ በኩል ማናቸው የመሩት ንጉስ? አፄ ምኒልክ። አፄ ምኒልክ። ሚስታቸው ማን ነው ስሟ? እቴጌ ጣይቱ። እቴጌ ጣይቱ። ትወጃቸዋለሽ? አዎ። ምን ስላደረጉልሽ? ለኢትዮጵያ ብዙ ዋጋ ከፍሏል።
ሌላ እስከ አድዋ ውስጥ የምታውቂው በአድዋ ዘመቻ ላይ የምታውቂው ሰው አለ? አይ አላውቅም። አባቴ ግን ሲነግረኝ አያቴ የአባቴ አባት ዘምቷል ብሎ ይነግረኛል። ዘምቷል። ታዲያ አሁን አንቺ ለሌሎች ልጆች ምንድን ነው የምታስተላልፊው ስለ አድዋ? እኔ የምለው ነገር ሀገራችን ኢትዮጵያ ብዙ ለእኛ ብላ ብዙ ዋጋ ከፍላለች እና ሀገራችን እንዳይክዷት እንዳይክዷት። ምኒልክን በጣም ተወጃቸዋለች? አዎ። ጣይቱን ተወጃቸዋለች? እሺ። ሌላ የምታስተላልፊው መልእክት አለሽ? ሌላ እስኪ ስለ ኢትዮጵያ ቅድም የሆነ መዝሙር ስትዘምሪ ሰምቼ ነበር። እስኪ እሱን መዝሙር በይልኝ። ኢትዮጵያ መኪያዬ ነሽ ክብሬ፣ በጣም ያኮራኛል ኢትዮጵያዊነቴ፣ የሀገሬ ፍቅር ጠልቆ በስሜቴ። አንቺ የነጻነት ጎ የታሪክ አውድማ፣ በዓለም ተሰራጭቶ ዝናሽ የተሰማ። ኢትዮጵያ ሀገራችን፣ ኢትዮጵያ መመኪያችን፣ በጣም ያኮራኛል ካንቺ። መታሰቢያ ወደ ሆነው ወደ ሚኒሊክ ሐውልት እየሄድን ነው። 125ኛው የበዓል አከባበሩ ከሰፈራችን ተነስተን ስንመጣ በጣም ደስ በሚልና በሚያምር ሁኔታ ነበር ተነስተን የመጣ ነው። ነገር ግን ፒያሳ አካባቢ ላይ ስንደርስ፣ ፒያሳ አደባባይ ላይ ስንደርስ ያለው ነገር ግን በጣም አድዋን የማይወክልና ኢትዮጵያን ወደኋላ የሚያስቀራት ነገር ነው የተመለከት ነው። ምክንያቱም አድዋ ላይ ሲዘምቱ አባቶቻችን አረንጓዴ፣ ቢጫ፣ ቀይ የሆነውን አርማችንን ይዘው ነበር የዘመቱት። እናም አሁን ላይ እኛ እነሱን ለመዘከር ወደዚህ ስንመጣ ግን ያንን ባንዲራ ይዛችሁ አትገቡም ተብለናል። እናም እንመለስ ስንል አትመለሱም፣ እዚሁ ሆነን ይዘነውም አንገባም፣ በቃ እዚሁ ሆነን እንጫወታለን ስንል እምቢ በማለት አስጨነቁ። እና በመክበብና በማዋከም ከፈለጋችሁ ለሚዲያ መስጠት የምፈልጉት ነገር አስተያየት ካለ ስጡ ብለውናል። ምንም አታውቅም። አሁንም ይህን እድል በማግኘታችን ደስ ብሎናል። ምክንያቱም የኢትዮጵያ ሕዝብ እንዲያየን እንፈልጋለን። ይህን ነገር እንዲረዳውና ሌላ ጊዜ እንዲስተካከል እንፈልጋለን። እና ድል ለአባቶቻችን ይሆንልን። ወደ አድዋ ለማክበር እየተንቀሳቀስን ነው፣ እየሄድን ነው። ሚኒሊክ ላይ የሚደረገው የአድዋን ድል መታሰቢያ 125ኛውን ድል ለማስታወስ እየሄድን ነው ያለ ነው። እንዴት ነው የበዓሉ አከባበር? በዓሉ አከባበር ዛሬ ዘንድሮ በጣም ደስ ይላል። ኢትዮጵያዊነት የሚገለጽበት፣ አንድነት የሚገለጽበት፣ ሁሉም ዘርን የማይለይ ሃይማኖትን የማይለይ ሁሉም እጅ ለእጅ ተያይዞ እያከበረው ነው ያለው። እንደምትመለከተው ድባቡ በጣም ደስ ይላል። ህጻናቶች አሉ፣ አዋቂዎች አሉ፣ ሽማግሌዎች አሉ። ያስደስታል። አድዋ አንደኛ የኢትዮጵያነት አንድነት መግለጫ። ኢትዮጵያ ምን እንደምትመስል አሁን እዚህ እያየን ያለ ነው። ኢትዮጵያም እቺ ናት፣ እቺ ናት። እስኪ ከአድዋ ዘማች የጦር መኮንኖች መካከል የተወሰኑት ንገር። ሚኒሊክ ናቸው እንግዲህ አብዛኛውን የኢትዮጵያ እኛ ለእኛ ሲነገረን በታሪክ ሲነገረን የምንሰማው ሚኒሊክ እና አግዘኝ እንጂ አሉላ አባ ነጋ፣ አሉላ አባ ነጋ፣ እቴጌ ጣይቱ፣ በተለይ እቴጌ ጣይቱ አንድነትን የኢትዮጵያን አንድነት ለማስከበር በሚያደርጉት ትግል አቤት እንዴት የሚያስደስት ነው! የሴት ጀግኖች ኢትዮጵያውያኖች ማአት እንዳሉ የሚያሳይ ነው። እቴጌ ጣይቱም ይሄን ነበረ ሲያደርጉ የነበረውና በጣም ያሳዝናል። እቴጌ ናቸው። ጥሩ እቴጌ ጣይቱ እንግዲህ ይህን ታሪክ መስራታቸውን አንተም እየተናገርክ ነው። ግን አሁን በኢትዮጵያ ውስጥ መታሰቢያ ሐውልት አልቆ መጣቸው። እሱ ነው የሚያሳዝን።
በፊት ባለው ስርዓት ውስጥ ይህን ነገር ማስታወሱ እስከዚህም እንትን አይደለም። አሁን ነው እየጠነከረ የመጣውና አሁን ይህ ትውልድ ይህን ማድረግ አለበት። የማስተማር ስራ መስራት አለበት ለትውልዳችን። ትውልዶ ይህን ሲያቅ የእሳቸውን ሐውልት በአዲስ አበባ ውስጥ ለማቆም ቢደረግና መንግስት ይህን ደግሞ ትኩረት አድርጎ ቢሰራ ጥሩ ነው ይመስለኛል። በጣም በሚገባ ትግኝ ጣይቱን አይደለም የማንኛውም ሰው ሐውልት እየተሰራ አይደለም ወንድሜ። ስለዚህ የእሳቸውን ሐውልት በአዲስ አበባ በሚኒሊክ ጎን ቢቀመጥና ከፍተኛ ድሉን የሰመረ ያደርጓልና ያስደስታል። ሌላ አንዳንድ ሰዎች አጼ ምኒልክን በቁም ሲያነሱ ትሰማለህ። ምንድን ነው ስላችሁ ነው? ያሳዝናል። አለማወቅ ነው እኮ አንዳንድ ጊዜ ያለማወቅና ያለመረዳት አብዛኛውን ትምህርቱን አለመረዳትና ታሪክን አለማወቅ ይህን ሊያደርጋቸው ይችላል። ጥላቻ ጥላቻ፣ በተለይ በአሁኑ ሰዓት ጥላቻን በየቦታው እያደረጉ ያሉ ሰዎች የሚኒሊክን ጀግንነት በሚገባ ላያውቁት ይችላሉ። ስለዚህ ይህን አሁንም ደጋግሞ መንግስትም ቢሆን ህብረተሰቡም ቢሆን አንዳንድ ተቋማትም ቢሆኑ ይህን የማስተማር ስራ ይገባቸዋል። ግን ይህን የሚኒሊክን ታሪክ በጥላቻ ከማየት ህዝቡ እንዲቆጠብ፣ ወጣቱ እንዲቆጠብ፣ ስለ እነሱ በሚገባ እንዲረዳ እላለሁ። በጣም ነው ይህን ለሚያደርጉ ሰዎች የማዝንላቸው የሚታዘንላቸው ነው። እነዚህ ሰዎች ባልደረቦች የሚጨምሩት ነገር ካለ ስለ አድዋ መጨመር ትችላላችሁ። እናዚህ ጋር ስመጣ የብሔረሰብ እሱ ወንድማቸው ኦሮሞ የአማራን በፍቅር አድዋ ማለት ከብሄር የበለጠ አሁን እንደገለጸው እሱ ትልቅ አግዝፎ ነው ያሳለፈው። ይሄ ነው አድዋ ማለት ማንነታት ታሪክ ከመደፍጠር ታሪክ እውነታውን መጋፈጥ መቻል። አድዋ እንወደዋለን፣ እናከብራለን። ለጀግኖች አባቶቻችን ትልቅ ክብር አለ። ለዚህ ነው የመጣን። ወንድሜንም ወደዋል፣ እናንተንም እናመሰግናለን። እንደዚህ የለበሱ ወደ ሲሄድ ነው እዚህ የአድዋ ድል በዓል ለማክበር ዛሬ የአድዋ ድል በዓል ለማክበር። ስንተኛው የአድዋ ድል በዓል ነው የሚከበረው? 125ኛ 125ኛ። እርሶ በአርበኝነት ተሳትፏል? ይሄ ያሁኑ በፊትም በቀደመው እድሜ ያልደረሰም እኔ አጎቶቼ ናቸው የነበሩት። አጎቶች ሶስት አጎቶች ገምተዋል። አዎ ማሰዋል ግን ይሉ አሁን የሚከበረው የአድዋ ድል በዓል ስንተኛው የድል በዓል ነው? ስንተኛው የድል በዓል ነው አሁን የሚከበረው? 125ኛው 125ኛው። አንዳንድ ሰዎች የአድዋ ድል በዓል ሲያከብሩ አጼ ምኒልክን ስም መጥራት ይፈራሉ፣ ወይ ደግሞ አጼ ምኒልክን በመጥፎ ያነሳሉ። ለእነሱ ምን ይሏቸዋል? አጼ ምኒልክማ ዝርዝሩም ራሱ አለኝ፣ በጽሁፍ ደረጃ ቢቀርብ አለኝ። ምን ብለው እንደዘመቱ እዚቹ ቦታ ቆመው ተናግረው እንደዘመቱ ታሪኩ አለኝ፣ ሙሉ ለሙሉ አለኝ። ምን አሉ? ዛሬ ሰሜኑ ክፍል እየተሰቃየ ስለሆነ እንድረስላቸው እንድረስላቸውና እናድናቸው፣ አገራችንን እናድን፣ ሁላችንም እንዝመት። ጦር አለ በጦርህ፣ መሳራት አለ በመሳራህ፣ እንደገና በሃይማኖትህ ያልቻልክ በሃይማኖትህ እርዳ። አሁን ያረዳኝ ሰው ተመልሼ ስመጣ ለምር አይማረኝ ማርያምን ብለው የሄድበት ታሪክ አለ። መልካም። ከአጼ ምኒልክ ጋር ከዘመቱት የጦር መሪዎች መካከል ማን ማንን ያውቃሉ? እነ ገበየሁን ገበየሁ አድዋ በዚህ በማይጓጓ ክዳነ ምሕረት በር ላይ ነው የሞቱት። በፈረስ ጋልበው ገብተው ለአንዴና ለመጨረሻ ብለው እዛች ክዳነ ምሕረት የጦር ክዳነ ምሕረት ናት፣ ጦርን ያቋቋማት እዛ በር ላይ ነው የወደቁት ገበየሁ። ከዛ ጊዮርጊስ ጠዋት
ውጊያ ሊጀመር ቅዳሴ ገብተው ኖሮ እየመጣ ነው። በዳባ ገሪማ ረብ አርኤን የሚባል ተራራ አልፎ እየመጣ ነውና ቶሎ በሉ ሲባል፣ አይ እኔ በቃለሁ እኔ ጦሮቼ ስላሉ እኔ አቆያለሁ ጨርሶ ይምጡ ብለው ጣይቱ መልስ ሰጡ። ጣይቱ የራሳቸውን ይዘዋል። ራስ መንገሻ ራሱን ይዘዋል። ራስ ሚካኤል ራሱን ይዘዋል። አሉላ አባ ነጋ ራሱን ይዘዋል። አሉላ አባ ነጋና መንገሻ ዮሐንስ መሃል ናቸው። ጣይቱ የየራሳቸውን ጦር ይዘው የአጼ ምኒልክም እነሱ ጋር ተደርበው አጋጣሚ ሆኖ እነሱ ሳይጨርሱ ማነው ሳይጀምሩ ተላይታ ይመጡ ማነው ጨርሰው ወጡ ሄዱ። ውጊያቸውን ጀምሩ። መጀመሪያ አሉላ አባ ነጋ ናቸው የጀመሩት። በማይጓጓ ሚላቱ ወንዝ ራስ መንገሻ በከተማዋ በሐሰብ ሙላቱ ወንዝ ገቡ። ወደ አዳውን ነው የተመለሰው። እሱ በአዳውን አድርጎ ሲሄድ በቃ የተበተነው ተበተነ፣ ያለቀውም አለቀ፣ ገበየው ሞተ። አሉላ አባ ነጋም ላይ እንዳባ ገሪማ የሚሉት መንገድ ላይ ተንቤን መንገድ ላይ እዛ ላይ ሞተው ቀሩ።